122ኛው የአድዋ ድል በዓል በመዲናችን አዲስ አበባ በተለያዩ ስነ ስርዓቶች እየተከበረ ነው የሚገኘው። በዓሉን ለማክበር ከመዲናዋ የተለያዩ ቦታዎች የተውጣጡ በርካታ ታዳሚያን በዓሉን እያከበሩ ነው የሚገኘው። የመንግስት አካላት፣ የሃይማኖት ተቋማትና ወጣቱ በተለየ ሁኔታ በዓሉን እያከበረ ነው የሚገኘው። ትልቅ ጥሩ ሁኔታ ነው የሰራ ትልቅ ሁኔታ ነው። ለሀገሪቱ እንደዚህ የሚቆረቆር ከሆነ እንደዚህ ነው። ወጣት ማለት ሀገር ተረካቢ ነው። ሀገር ተረካቢ ደግሞ እንደዚህ ሲሆን በጣም ጥሩ ስራ ሰርቷል። ደሞ ኢትዮጵያዊነታችንም በደንብ የምናረጋግጥበት የእኛ በዓል ብቻ አይደለም፣ ሙሉ የአፍሪካ የድል በዓል ነው። የጥቁር ህዝቦች ሁሉ በዓል ነው። ስለዚህ በዚህ ቀን እንደዚህ ተውቦ ሁሉም ከህዝቡ ጋር፣ ከኢትዮጵያውያኖች ጋር፣ ከአርበኞቻችን ጋር፣ ከጀግኖቻችን ጋር አብሮ ሆኖ መገኘት ትልቅ ደስታ፣ ትልቅ ኩራትና ትልቅ ኢትዮጵያዊነት ነው። ኢትዮጵያ ተሻለ ትልቅ ስሜት ነው የሚፈጥርብን። ለዛም ነው እዚህ ቦታ በባዶ እግራችን እንደምታየው አባቶቻችንን ለማስታወስ ለመዘከር ተነስተን የመጣ ነው። በበዓሉ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ የአድዋ ድል በዓል ለኢትዮጵያውያን ብቻ ሳይሆን ለመላው የጥቁር ህዝብ ኩራት መሆኑን አስታውሰው ወጣቱ ትውልድ አሁን ያለውን የሀገሪቱን እድገት ለማስቀጠል እንዲሰራም ጥሪ አቅርበዋል። ቀደምት የሀገራችን ጀግኖች ይህንን ውድ ዋጋ ለመክፈል እየተሽቀዳደሙ በመምጣት በመሪያቸው በአጼ ምኒልክ ፊት ተሰብስቦ ጉዞ ወደ አድዋ የጀመሩበት መዲናችን አዲስ አበባ ከተማ በመሆኗ የዛሬ የድል በዓል በታሪክ ተጋሪ ያደርጋታል። በመሆኑም የጀመርነውን የጸረ ድህነት ትግል አጠናክረን በማስቀጠል ልክ እንደ አድዋ ድል ሁሉ ለመጪው ትውልድ መኩሪያ የምትሆን የበለጸገችና በዲሞክራሲያዊ እሴቶቿ ያበበች ሀገር ለመገንባት እጅ ለእጅ ተያይዘን እንድንረባረብ በዚህ አጋጣሚ ጥሬን አስተላልፋለሁ። በዓሉ በመዲናችን አዲስ አበባ በተለያዩ መርሃ ግብሮች እየተከናወነ ነው የሚገኘው። እንግዲህ የዚህ ዳግማዊ ምኒልክ አደባባይ እየተከበረ ያለው በዓል እንደተጠናቀቀ የእግር ጉዞ ወደ አድዋ ድልድይ የሚደረግ ነው የሚሆነው። ለኢቢሲ ተመስገን ሽፈራው አዲስ አበባ።